ወደ ዩቲቪ ተከታታዮች እንኳን ለ2017 ዓመተ ምህረት አዲስ አመት በሰላም አደረሳችሁ። አሁን በጌጃ ቃለዮት ቤተክርስቲያን እንገኛለን። አዲሱን አመት ከማለዳው የጸሎት ሰራዊት ጋር ለማክበር ዩቲቪ በዚህ ስፍራ ተገኝቷል። በዓሉን የምናከብረው ከጌጃ ቃለዮት ቤተክርስቲያን የማለዳ ሰራዊት ጋር ነው። ለብዙ አመታት ማለዳን ሳይቀሩ በብርድ በቁር ሲጸልዩ የነበሩ ወገኖችና አስተባባሪያቸው እዚህ አሉ። ባሩክ ከመልእክት አቅራቢዎች አንደበት የተወሰደ መጽሐፍ ቅዱሳዊ ስብከቶችን በግጥም ሰባት ልጆ ልጄ አብረን ስንኖር ያ ሊታመምብኝ፣ ምንድን ነው የሚታመመው? ለሊት በር እየከፈቴ ካልወጣው እያለ እየሮጠ ወጥቶ እየሮጠ ወለ ጸበል ወለ ጥንቃ ቤት ሁሉ እያለ ግን ይሄ ልጅ ልፈወስ አልቻለም። እዚህ ጋር የምታክል ኬሚካል ነበር ማጽጃ እና እሷን ጠጣና ታመመ። እንዲህ ስታዩት ቆሞ ያመመው አይመስልማ። በቃ እንዲሁ ነው እንዳለ ነው፣ ግን ብዙ ሰርጀሪዎችን አድርጓል። አይሱዚው ባጃጇን ስትገባበት ለማትረፍ ሲታጠፍ፣ የእኛ ደግሞ አይሱዚውን ለማትረፍ የሰው አካል ተቆርጦ ወድቆ ሳይ፣ ይሄ እንዲህ ስፌት ነው ለካ እግዚአብሔር እንዴት አድርጎ እንደሰራ። ይሄ ይከፈታል። አዞረኝ እቅዱም ከቶ አልተከናወነ። እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ለበጎ ለመልካም እንደሚደረግ እኔ አወ እንደሚደረግ ተረዳው እንደሚ